አሁን አሁን ባለቤቶቹ በስተዋል የቤተክርስቲያን መሪዎች ተደብቀዋል። የቤተክርስቲያን መሪዎች ዝምታን መርጠዋል። ይሄን ብናገር ይሄ ያስከትልብኛል፣ ይሄ ይመጣብኛል፣ ከዚህ ሁሉ አለመናገር ባካንተ ተናገር ብለው ዞር የሚሉ ሰዎች ተፈጥረዋል። ቤተክርስቲያኒቱ ደግሞ እንደዚህ አይነቱ ዝም ብላ በማየቷ በሌላ መልኩም የቤተክርስቲያኒቱ መሪዎችን ዝምታ የተመለከቱ አመመው ጠምጥመው ራሳቸውን ከፍ ከፍ አድርገው ባለቤቱ ነው ቤተክርስቲያን ህልውናቸውን ማጣውቃቸው ሰዎች በማህበራት ተደራጅተናል ካሉ ፈቅጄላችኋለሁ ብላ የማህበር ስም ያልሰጠቻቸው በድርጅት ስም ተደራጅተናል ካሉ ፈቅጄላችኋለሁ ብላ የድርጅት ስም ያልሰጠቻቸው ሁሮ መሃሩ ያላለቻቸው በራሳቸው ብቻ በዘፈቀደ ካህንም ሊሆን ይችላል፣ ምዕመንም ሊሆን ይችላል፣ ወጣትም ሊሆን ይችላል፣ ሽማግሌም ሊሆን ይችላል፣ ብቻ ተደራጅቶ ቤተክርስቲያኒቷ መሪ ሰሪ የላትም ከሲኖዶስ ጀምሮ እኔ ነኝ መሪ ሰሪ፣ እኔን ስሙ፣ እኛን ስሙ የሚሉ ተፈጥረዋል። እንግዲህ ይህንን ያነሳ ነው በምክንያት ነው። ይህንን ስናነሳ በምክንያት ነው። እዚህ ላይ ብፁዕ ስራ አስኪያጁ ያነሷቸው ነገር በጣም ባለቤት ነን የሚሉ ሰዎች መጥተዋል፣ ባለቤት ነን የሚሉ ሰዎች በዝተዋል፣ አምመው ጠመምጥመው የመጡ ብዙ ናቸው እና በጣም የሚያስደንቀው ደግሞ ምንድን ነው ቤተክርስቲያን አምመውም ጠምጥመውም ቤተክርስቲያን ህልውናቸውን የማታቃቸው ይላሉ። ቤተክርስቲያን ህልውናቸውን የማታቃቸው ቤተክርስቲያን ህልውናን የምታውቀው ምንድን ነው ብለን ካነሳንና ከጠየቅን መቼስ ያጠመቀቻቸውን ክህነት የሰጠቻቸውን ልጆቿን አላውቅም የምትል ቤተ ክርስቲያን የለችንም። ብፁዕ ስራ አስኪያጁ ግን የሳሉት ቤተ ክርስቲያን ህልውናቸውን እንኳን የማታውቃቸው አምመው ጠምጥመው በማህበራት የተደራጁ ነገር ግን በማህበርነት ቤተሻን የማታውቃቸው በድርጅት ሊሆን ይችላል ያንን ድርጅት ቤተ ክርስቲያን የማታውቃቸው ወይም የማታውቀው ይሁን ያላለችው ቤተ ክርስቲያን ሁሩ ወመሃሩ ያላለቻቸው ሁሉንም ነው። አየህ፣ ይሄ ይዘት ስናየው ምናልባት አንድ የፖለቲካ ድርጅት የዚያ የፖለቲካ ድርጅት አባል ካልሆነ አሊያ ደግሞ ወይም በድርጅቱ ውክልና ካልተሰጠው በስተቀረ ድርጅቱን ወክሎ መናገር አይችልም። ድርጅቱን ወክሎ አይደለም መናገር አይችልም። ይሄ ግን ቤተ ክርስቲያን ምንድናት ብለን ስንል የአካለ ክርስቶስ ናት። ፋንታሁን የሚባለው አይን ብቻ አይደለም፣ ፋንታሁን የሚባለው ጥፍርም ጭምር ነው። አንተ አካል ውስጥ ያለ ሁሉ የአንተ አካል ነው፣ አንተነት እሱ ነው። ለእያንዳንዱ አካል ጤንነት የአይንን ያህል ጣትህ አስተዋጽኦ አለው። የአካላችን ድርሻ ነው የሚለያየው። በቤተ ክርስቲያን ውስጥ ህልውና የለህም እንዴት ይባላል? አንድ ሰው በአርባ በሰማንያ ቀን ስታጠምቀው እኮ በምድሩ ላይ አይደለም ወደ መንግስተ ሰማያት ይዛው ልትሄድ ነው ያንን ዜጋ አሰልፋ በመዳን ውስጥ ያስገባችው። ቤተ ክርስቲያን ህልውና ለማወቅ ጠቅላይ ቤተ ክህነት ሰው መቀጠር አለበት ወይ? 65 ምናምን ሚሊየን ህዝብ ህልውናው የሚታወቀው በምንድን ነው? አየህ፣ እነዚህ መሰረታዊ ጥያቄዎች ናቸው። የቤተ ክርስቲያኑን ችግር እያመጡ ያሉት ምናልባት መዋቅር ተብሎ የሚታሰበው ከመንበረ ፓትርያርክ እስከ ወረዳ ቤተ ክህነት ያለው ሰንሰለት ነው ቤተ ክህነት የሚባለው። አጥቢያ ላይ ያለው ቀዳሽስ? አየህ፣ በየጊዜው ምንድን ነው ይሄ ጉዳይ የቤተ ክርስቲያኗ ጉዳይ ጥያቄ አድርጎ ለማንሳት የዚያ ሰው ህልውናው ምንድን ነው? ምንድን ነው ህልውና ማለት? ሁሮ መሃሩስ ማለት ምን ማለት ነው? ይሄ ብፁዕ ስራ አስኪያጁ በእውነት ለዚህ ጥያቄ ሁሮ መሃሩ የተባለው ማን ነው? ከአብነት ትምህርት ቤት ደክሞ ሲወጣ መሪጌታ ሲሆን የሐዲስ የብሉይ መምህር ሲሆን ሁሮ መሃሩ ከዚህ ውጭ ያለው ቤተሻ ምንድን ነው የምንለው? ከመንፈሳዊ ኮሌጆቿ ከሁሉም ኮሌጆቿ ከካህናት ማሰልጠኛ ስታወጣ ሁሮ መሃሩ አይደለም ወይ? ሁሮ መሃሩ አይደለም ወይ? ሄዶ የማስተማር ድርሻ የሌለው ካህን አለ ወይ? አገልጋይ አለ ወይ? ለቤተ ክርስቲያኗ መቆርቆርስ
ምእመኑ አይችልም ወይ? አየ ስለዚህ ይሄን ሁሉ ነው አንስተው ሌላው ሰው አይመለከተውም። እዚያች አዳራሽ ውስጥ የተሰበሰቡ ከአርባ ከሀምሳ የማይበልጡ ስራ አስኪያጆች እና ስልሳ ምናምን የሚሆኑ ጳጳሳቶች ብቻ የቤተክርስቲያኑ ጉዳይ ይመለከታቸዋል የሚል ይዘት አለው። መምህር ምን ተገነዘብክ ከዚህ ንግግራቸው? መቼስ የምንነጋገረው መልስ ለመመላለስ አይደለም። ቅድስት ቤተክርስቲያን ፈተና ላይ ነች። ፈተናዎቹ ውጫዊና ውስጣዊ ናቸው። ከውስጥ ሁለት ትላልቅ አስቸጋሪ ነገሮች ተፈጥረዋል። አንዱ ቀኖና ተጥሷል፣ ለዛውም ክህነትን የሚመለከት። ሁለተኛ የቤተክርስቲያንን ተልዕኮ ለማሳካት የሚያስፈልጉ የሰው ኃይል፣ የሀብት አሰባሰብ እና አጠቃቀም፣ የንብረት አያያዝ፣ የመረጃ ልውውጥ፣ የፍትህና የመዋቅር ተዋረዳዊ ግንኙነት ሁሉ ተበላሽቷል። አስተዳደር ማለት ነው። ይሄ ውስጥ ፈተናችን ነው። እዚህ ላይ ምን ተጨመረ? ለጎሳ ፖለቲካ የሚሰሩ ለፍትፍትና ለድሎት የመነኮሱ የተካኑ ተልዕኮ ተቀብለው ዛሬ 50ና 40 ዓመት የወደፊት አባቶች ተብሎ ነፃ አውጪዎች ጎንደርም ዋልድባ ያስገቧቸውና ያሰለጠኗቸው ሙያው እንጂ እምነቱ የሌላቸው ቤታችንን ሞልተዋታል። በዚህ የተነሳ የቅዱሳን ሐዋርያትን ቀኖና የዓለም አቀፍ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀኖናዎች በአንድ አላዊ መንግስት መሪ ደብዳቤ ቀይሮ ጠረጴዛ ላይ አስቀምጦ የዘር ካህን የዘር ጳጳስ የሚሾም ስብስብ በተፈጠረበት ጊዜ ክርስቶስ በደሙ ዋይቶ የሰጣቸውን ቤተክርስቲያን በቀኖናው አንጻር መርምረው ተመለሱ የሚሉ ሰዎችን አፍ ለመዝጋት የተነገረ ነው። አሁን ይህን ስንመረምረው የተበላሸው ሰውዬ ተበላሽተህና ዳን ሲሉት መበላሸቴን ፍቃድ ሳልነግርህ አትንገረኝ። በሽተኛው በአንዳንድ በሽታ ይታወቃል። ማን ነበረ በቅርብ ጊዜ አንድ ሰው ኢንተርቪው ስናደርግ ምን አለን? የሰው ሐኪምና የእንስሳት ሐኪም ይለያል። የሰው ሐኪም ሰውየውን ራሱን ነው መጀመሪያ በሽታውን የሚጠይቀው። እንዴት ነው የሚያደርግህ? ምንድን ነው ችግርህ? የቱ ጋር ነው የሚሰማህ? በምን ሰዓት ነው የሚነሳብህ? ምን ስትበላ ነው? የት ስትሄድ ነው? ቆላ ከወረደ ወባ ይዞሃል? ይሄን ሁሉ መጀመሪያ ምንም ላቦራቶሪ ሳያስገባው ይጠይቀዋል። ለምን? ሰው ግዕዛን አለው ያስባል። የክርስቶስ አካል የሆኑ ቃል እግዚአብሔርን የሰሙ ሕግ ሐዋርያትን ያነበቡ የቤተ ክርስቲያን ልጆች እንደዚህ ናቸው። በሽታቸውን ይናገራሉ፣ የራሳቸውንም ለካህን ይናገራሉ። የአጠቃላይ የማህበራቸውን የማህበረ ክርስቲያንን ሕመም አብረው ስላሉ ይናገራሉ፣ ለማከም ይናገራሉ። ስለ ስልጣን አይደለም። አሁን ይሄ በሽታችን ነው እያወረን ያለ። እንስሳት ከሆኑ ግን ግዕዛን ስለሌላቸው ሐኪሙ በተማረው ልክ በሰውነታቸው ላይ በተገለጠው የበሽታ ምልክት ያህል ይሞክርባቸዋል። አይናገሩማ፣ አይናገሩም። ብዙ አባታችን ምዕመናን እንስሳት አይደሉም። ምዕመናን የማየት የማሰብ የመናገር የመጸለይ የደላቸው እንደ አብርሃም ደምሎ እግዚአብሔር የቀረቡት ከእግዚአብሔር የመገለጥ ጸጋ የመቀበል አዎ ኃይል አላቸው። ከእግዚአብሔር ጋር መኖር በሲመት አይደለም የሚገኘው። ሲመት አገልግሎት መሳሪያ ነው። ከእግዚአብሔር ጋር መኖር የእያንዳንዱ የጥምቀት ልጅ ተጋድሎና የልብ ንጽህና የእግዚአብሔር ቸርነት የሚያሳየው ነው እና ምዕመናንን መናቅ፣ ካህናትን መናቅ በስልጣን በተዋረድ እያሰቡ አገልግሎቱ እኮ እየከበደ ነው የሚሄደው እኮ ለእናንተ ጌታ ሊሆን የሚወድ ከሁላችሁም ታናሽ ይሁን ነው እንጂ እኮ ባለ አምስት መክሊቱ ባለ አንድ መክሊቱ ከዲያቆኑ የበለጠ ኃላፊነት አለበት እንጂ አይመለከታችሁም አይል። ይሄ የተዛባ አስተሳሰብ ይመስለኛል። በጣም በጣም ይቅርታ እየጠየቅኩ ማለት ነው። በጣም እያዘንኩ ነው ይህን የምለው። የቤተክርስቲያን ጉዳይ ሆኖብኝ ነው እንጂ
ሁሉ ጊዜ ነው የምለው አልናገርም አልናገርም ግን ለማን ነው የምትተወው ግልጽ ሲሆን ቢሰወርልን ችግር አልነበረውም ግልጽ ሲሆን ጥፋቱ ለማን ነው የምትተወው ይጠይቃል እኮ እንኳን ቅዱስ ቤተክርስቲያን ስጠፋ ያያየ ያንድ ግለሰብ ኃጢያትን ያያየ ኃጢያቱ ካልመለስከው ደሙን ከእጅ ፈልጋለሁ የሚል ትምርት ያለንኛ የሚሊዮኖች እናት ስትጠፋ አትናገሩ አትናገሩ ማለት እኔ መንፈሳዊ ጤንነትም ሌላም ሌላም ከዚህ የበለጠ መሄድ አልችልም ጥያቄ ያስነሳል ጥያቄ ያስነሳል ተልኮውስ የረኞቹ ተልኮውስ ለማን ነው ለቤተክርስቲያን ነው ወይስ ሌላ ጉዳይ አለ ነፍሳትን መጠበቅ ነው ወይስ ሌላ ጉዳይ አለ እኔ ብሆን አልሆንኩም እንጂ አንድ ሁለት ቪዲዮዎች አሉ ቤተክርስቲያን ሲቃጠልና ሲነድ መመናን ተሰልፈው ክራቸውን ያስበጠሱ አላህ አክበር ሲያሰኙአቸው አለ እኔ ብሆን ቅድሚያዬ ቤተክርስቲያንን የሚያቃጥል ካህናቴን የሚገድል ህዝቤን የሚያፈናቅል መመናን የሚያደህይ ልጆቼን በዘር የሚካፈል ስርዓት ላይ ነው እንጂ ቤተክርስቲያን አትነካ የሚለው ሰው ላይ አፌን ለመክፈት ወኔ አይኖረኝም መጀመሪያ ስራዬን ሰርቼ በሉ ስራዬን እየሰራው ነው እዛ ላይ አግዙ እንጂ ተጨማሪ አትናገሩ ማለት ይችላለሁ ሺዎች ሊቃውንት ካህናት ሶስት አመት ሙሉ ሲጽፉ መግለጫ ሲያወጡ አረቀኖና ጠፋ አረጠፋን አረተመለሱ አረአለቅ እያለ አልሰማህም ብሎ 21 አጀንዳ አንዱ የሀገረ ስብከት ስም መቀየር አንዱ ህንጻ አንዱ ምናምን እና ይሄ መንፈስ ቅዱስ ስለ ህንጻና ስለ ሀገረ ስብከት ስለ ነው የሚያወራው መንፈስ እንዲህ አይነት ነገር ማለት ፈጽሞ አያስከድም ይሄን የሚሰማ ሰውም ያለ አይመስለኝም የሚሰሙ ነገር እንስሳት አይደለንም የእንስሳ ሐኪም አይደለም የምንፈልገው ግዛን ያላቸው መንፈስ ያላቸው እግዚአብሔር ይፈሩ በቀኖና የሚመሩ መሪዎች ነው ፈልጎ የእንስሳት ሐኪም አንፈልግም እና እኔ በእውነት በጣም ነው ያዘንኩት አዎ እንደ ቅርታ የሚጠቅሷቸው ጥቅሶች ብታይ የስልጣን ጥቅስ እንጂ የቀኖና ጥቅስ አይደለም ስልጣን ለማስጠበቅ እንጂ ቀኖና ለማስጠበቅ አይደለም መዋቅር ተዋል አክብሩኝ ብቻ ነው እንጂ ቀኖና አይደለም ንግግሮች ውስጥ እሱ ናዮና ስልጣን ለማስጠበቅ ነው ወይስ ቀኖና ለማስጠበቅ ነው የምንሰራው የቱን ነው የምንሰራው እኔ አንድ አስፈሪ የሐዋርያት ቀኖና ላንብብና ወደሚቀጥለው ትሄዳለ በጣም ነው የሚያስፈራው ምን ይላል ቅዱስ ጴጥሮስ ለቀለሜንጦስ የጻፈው ነው ምንድነው የሚለው ከፊቴ ላይ እንዳይጠፋብኝ አዘጋጅቼው ነበርና አዎ ይቅርታ በጣም ነው የሚያስፈራው እንዲህ ይላል ስምንተኛ ሐዋርያ ሲኖዶስ ነው የቅዱስ ጴጥሮስ ደብዳቤ ነው ለቀለሜንጦስ ቁጥር 6 ላይ ነው መጀመሪያ ይሄን ማረም ነው ሌላውን አትናገሩ ከማለት በፊት ማለት ነው በክህነት መማለጃ የሰጠም የተቀበለም ክህነት የለውም ያስምሩበት ጠንቋዩን ሲሞንን በግዝት ባወገዝኩት በእኔ በጴጥሮስ ዘንድም የተወገዘ ነው። እድል ፈንታው ከወንጀለኛው ከይሁዳ ጋር ይሁን። ዲያብሎስ ከማዕረጉ ራቀ ነፍሱን ከእግዚአብሔር አጠገብ ይራቀች ትሁን ይላል። በማማለጃ የተሰበሰበው ማረም መጀመሪያ። ይሄን ነው ሊቃውንቱም ካህናቱም ሲጮሁ የነበሩት። ክህነት የሌላቸው ሰው ሰብስበው ጉባኤ አድርጎ መንፈስ ቅዱስ ነው ማለት ብቻ አይቻልም ወይንም ሐዋርያትን አናውቅም አዲስ ሃይማኖት ነው እንባል ኦርቶዶክሳዊት አይደለችም እንባል ቀጥሎ በዚሁ ቁጥር ምን ይላል በክርስቶስ የማያምኑ ካዲዎችና በደኖችን በብረት ሰይፍ ተጋደል ፍጽምት በሆነችው ሃይማኖት ሰይፍህን ምዘዝ
ፊት አይታ አታድላ። በፍርድ ጉዳይ በማማለጃ አትቀበል። ሀብታምና ድሃ በአንተ ዘንድ አንድ ይሁኑ። ይሄ እንግዲህ ሊቀ ሐዋርያት አባታችን እቺን ቤተ ክርስቲያን አንተ አለት ነህ በአንተ ላይ መሰረትላታለሁ ብሎ ጌታ ራሱ ስልጣን የሰጠው አባታችን የተናገረ ነው። ከዚህ ፈቀቅ ያለ ሰው ክብር ማግኘት አይችልም። ከዚህ ፈቀቅ ብሎ አክብሩኝ ሌላ ሃይማኖት መፍጠር ነው። እና ይሄ የቅዱስ ሲኖዶስ ውይይት ቢሆን ጥሩ ይመስለኛል። ችግሩ የህንፃ አጀንዳ እየያዙ ተቸገርን እንጂ እንዲህ አይነት ነበር ሲኖዶስ አጀንዳ መሆን የነበረበት። ቄስስ ግን ይሄ እንዳይሆን እንዳ ያዥዎቹ ማን እንደሆኑ ተናግረናል። ለዛም ጠበቃ ቆሟል። ይሄ ዩቲሲ ቲቪ ወጥቶ ሰባተኛ ፓትሪያርክ የሆነ ዘር ነው ያለውን ሰውዬ አጀንዳ እርቅቅልን ይሉታል። ከዛ ያንን ደግሞ አስፈጸመን ይለዋል። እንዲህ አይነት ነገር ማቆም አለብን እባካችሁ። እኛ እንስሳትንም የእንስሳት ሐኪምም አንፈልግም። እውነተኛ እረኛ መንፈስም አይምሮም ህሊናም ያለው ሰው ነው የምንፈልገው። እኛ መቀለጃ አይደለም ቤተክርስቲያን በእውነት። ስለዚህ ገዳማውያንና እውነተኞች መነሳት ያለበት ጊዜ አለ። እንደዚሁ ዝም ብለን መኖር አንችልም። እና ባለቤት እኛ ነን። አዎ ትክክል ነው፣ ይቻላል። ግን እንደ ቅዱስ ጴጥሮስ ኮን ነው ሳይጠብቁ ባለቤት ነኝ ለመሸለት ጊዜ ብቻ አይሆንም። መጠበቅ ያስፈልጋል፣ መጠበቅ ያስፈልጋል። እና እኔ በእውነት በእውነት ህግ አውጪ ህግ ተርጓሚ እና ህግ ፈጻሚ በሆነበት ስብስብ ቁጭ ብሎ ሁሉን ነገር እኔ ሊያዘው አፍህን ዝጋና እንደ እንስሳት ላክምህ ብሳሳትም ልሞክርብህ ነው። ይሄ ነፍስ ነው። በነፍስ ይሉኝታ የለም ሰዎች። እኔ ብዙ ሰው የሚገርመኝ ወደ ላይ ተናገርክ ወደ ላይ ወደ በነፍስ ይሉኝታ የለም ወደ ላይ ያሊቅ እንዳለው ወደ ላይ ወደ ክርስቶስ ነው። ሰው ላይ የሚሆነው ወደ እሱ ሲወስድ ነው። ወደ ፍትወቱ፣ ወደ ዘሩ፣ ወደ ፖለቲካ ከወሰደ እሱ ወደ ጎንም ወደ ታችም ስለሆነ አይዞ ነው። ይሄ ፍቱን ብለናል በዚህ እና ወዳጅ እና